يمي دكمو بكنتم يمي لفو متعترو تواهدون ليعتفو عيسى كام من يوتاچه وعيسمرم قال سلالات بطلات جاتوركي ما تفرسم اتتفام بطلات اتفرسم اتتفام بطلات إيسوس نو بدمو يمسر جاچو إيسوس نو توايدون يانزاد كسماينو አይደለም ከምድር ጠባቂዋ ለዘላለም በፍቅር የማይፈርስ የጸና ስም ስላላት ምን ቤት ለፉ አትችሉም ልታጠፋት አትፈርስም አትጠፋም በጠላት አትፈርስም አትጠፋም በጠላት ኢየሱስ ነው بدمو يا مسر يسوس نو يس توايدون يا نزاد يسوس تشي عم التاريك يا لاتي يا كدموت يا تقاتلوا لاتي كان كاليليت لزالوت يم التقا سمواي نورم كرسواقار يم يواقا عتي فرسم አትጠፋም በጠላት አትፈርስም አትጠፋም በጠላት ኢየሱስ ነው በደሙ የመሰረታት ኢየሱስ ተዋሕዶን ያነጻት የእውቀትና የጥበባት መፍሰሻ የከበረች አዲስ ክብር ማትሻ ጠላት ቢጮ እንዳሻው ቢፎክር ሙሽራዋ ሙሽሯታል በክብር አትፈርስም አትጠፋም በጠላት አትፈርስም አትጠፋም ኢየሱስ ነው ኢየሱስ ነው በደሙ የመሰረታት ኢየሱስ ነው ተዋሕዶን ያነጻት እንኳን ዛሬ ትናንት ያልፈረሰች በቀለማት አብርታ የታየች ብዙ ብዙ እጅግ ብዙ ብትለፉ ተዋሕዶን በጭራሽ አታጠፉ አትፈርስም አትጠፋም በጠላት አትፈርስም አትጠፋም በጠላት ኢየሱስ ነው በደሙ የመሰረታት ኢየሱስ ነው ተዋሕዶን ያነጻት የሚደክሙ በከንቱም የሚለፉ ሚታትሩ ተዋሕዶን ሊያጠፉ አይሳካም ምኞታቸው አይሰምርም ቃል ስላላት በጥላት እጅ አትወድቅም አትፈርስም አትጠፋም በጠላት አትፈጃችሁ አትጠፋም በጠላት ኢየሱስ ነው በደሙ የመሰረታት ኢየሱስ ነው ተዋሕዶን ያነጻት መስቀል ኃይልነ መስቀል ጽንነ መስቀል ቤዛነ መስቀል ኃይልነ መስቀል ጽንነ መስቀል ቤዛነ መድኃኒትነ ለእለ አምነ መድኃኒትነ ለእለ አምነ መድኃኒትነ ለእለ አምነ መድኃኒት ለእለ አምነ መስቀል ኃይልነ መስቀል ጽንነ መስቀል ቤዛቻችሁ መስቀል መስቀል ጽንነ መስቀል ቤዛነ መድኃኒትነ ለእለ አምነ መድኃኒትነ ለእለ አምነ መድኃኒትነ ለእለ አምነ መድኃኒትነ ለእለ የመጨረሻ እየሃድጋ ወእየሃድጋ ለሃገሪትነ ኢትዮጵያ
لهاجريتنا إثيوبيا لهاجريتنا إثيوبيا لهاجريتنا እንዲሁም የግብርን የሶስትነት ነዶ የቃልና ስጋ ንባብና ትርጉም ያምላክ ሰው ተዛምዶ እርሱም ከሶስትነት አካል አንዱ ከላይ ወርዶ በወልድነት ግብሩ ሰው ሆኖ ተወልዶ በዚህ መሰረት ላይ ጠርቦና ያቆማቸው ቅርጹና አዋዶ ወፍዘራሽ አይደሉም የርሱ ልጆች ናቸው በስሙ የሚጠሩ የብራን ልጆች የብራን ማገዶ ኦርቶዶክስ ናቸው ደግሞም ተዋህዶ እነርሱ በድንገት አልታዩም እንደ ቀልድ አልቆሙም ያለም ባልቆሙም በድጋፍ አልጸኑም የእምነትም የአገርም መሰረቶች ናቸው በሳት ተፈትነው የጨቀዩ በደም በድንገት አልታዩም እንደ ቀልድ አልቆሙም ያለም ባልታጠቡም በድጋፍ አልጸኑም የእምነትም የአገርም መሰረቶች ናቸው በሳት ተፈትነው የጨቀዩ በደም በነገራችን ላይ አይቻልም እንጂ አይሳካም እንጂ ሚቻል ቢሆንና ተሳክቶ ብናዩ የጠላቶች ምክር ታላቅ እምነት ደክሞ አለም ደግሞ ጠፍቶ ብቻ ሀገር ብትኖር ያኔ ማናቹ የማለት የማንነት መንፈስ እኛን ሲጠይቀን እንዲነን የማለት አፍ ሞልቶ የማውራት በሁለት ትግሬ መቆም አይኖረንም ማቀም ይልቅ እንኖናለን መናገር سنችል የምናርጎመጉም እኛ ገና ላይላዩን ሲያዩን ፍዝ ብንመስልም ጠላቶቻችንም አጣፍተን ካረግነው ከነጠላችን ስር መኖሩን ባውቁም የኳክብት ስም ተጽፎ እንደሚበር ግን በበጉ ስምና በበጉ ህይወት ደም ጠጥተው ከዳኑ የዚህን ዓለም ተርላ ጥላነቱን አውቀው ጥለው ከመነኑ ከበኩራት ማህበር አብራክ የተገኘን የበኩር ልጆች ነን ስሙኝ የማታምኑ ደግሞም ያመናችሁ በዚያ በኩል ጽኑ ስንዴው ከገለባው የሚበጠርበት ቅርብ ነው ዘመኑ ምልክታችንም መከራ ነው ስሙ ስቃይ ነው ወገኑ የቤታችን በራፍ የመቅደሳችን አፍ ደም የተቀባ ነው ግርግዳው መቃኑ ያባቶቻችሁ ልጆች ናችሁና በዚያ በኩል ጽኑ ያባቶቻችሁ ልጆች ናችሁና እነዚያን አትዩ ያባቶቻችሁ ልጆች ናችሁና ከነዚያ ተለዩ ያባቶቻችሁ ልጆች ናችሁና ለነዚያ ጸልዩ ሁለት ሶስት ሆናችሁ ቤታችሁን ስሩ ቤቱንም ስትሰሩ እንደዚህ ዘምሩ በዳዊት ልጅነት ፍጹም ሳትኩራሩ በጎልያድ ዛቻ ቅስማችሁን ሳትሰብሩ እንደዚህ ዘምሩ ከጾም ይልቅ የማያሸንፈኝ የእውነት ጠላ ሴራ ማያስደነግጠኝ
جزيم بمن تراس لاست بما قمبس سجدتي مايك أناي كما كراماتن ككدوسان أبراك يوت أونينين بقال كما الدالل كنقص بيت لجوتين سبسبي لسانين عدبي تو ما دري بول إشالن يالي مل عند موسى منقد منقد يما الفرع مكراب كبل أنينين بالدل أنينين بالدل ولد سوستون عاچو بيتا عاچون سرو بيتون نمسد سرو اندازي زمرو قدم تاعتو چه قدم تاباتو چه قدم تناتو چه قدم تاعتو چه قوداچو تلتو عطنتاچو قدتو گنچاچو تزفتو سماچو تنشتو زيت بمول زيت بتمول قال لي تككلو جبيا ما لي راكو تتلو تاسلو تغوتتو چلما بيت وركو بسم تتكللو بسم مسات كلتو بمغاز تقورتو شنت بيت تتلو سلاك تقبلو بدرات بكفلو بالدا تدرغو سلا تعلق اونت سلا تعلق اونت بايتوارچو نو امنتن بيوت ينورون يسرون تابوتن كطاوت يليو ياننصون انصو ياصنون يمكرا بذات تاغسو مالفن برطبنچت ياين بواغر جدا بدم مسرت لاي تانصن يقومن غنا بلجنت غنا بابابانت ككريستوس فقر يميلين مان نو بلن يزمرن ككريستوس فقر يميلين مان نو بلن افاچنن بمزمور يفتان بدنگت يالتاين اند قلد ياقومن وفزراش ايدلن يبكور لجوشنن ولت سوستون اچو بيتاچون سرو بيتونم سسرو يبيتو مسرات يتطالبتن ይህንን ዘምሩ እንዴት ወጣው ብዬ ከቷል ደነቀም አምነሃልውና ተተኛ ታውቀ ያ ሁሉ ማለፈ ቀረ ወደኋላ ማልቀስ ማንባት ይብቃ እንከንገድ